ከመምጣቱ በፊት ለሰውም ለራስም በማይጠቅም ህይወት ውስጥ ታስረ ነበር። ወነት ነው። በዚህ ዓለም አንተ ሟች ነበርክ። አሁን ግን የእግዚአብሔርን ዓለም ከተቀላቀልክ በኋላ ባንተ ህይወት እግዚአብሔር የወደደውን መስራት መግለጥ ከጀመረ በኋላ ኃይለኛ ሰልፍ ውስጥ ነው ያለው። Yes. በተለይ አሁን ያለበት ሁኔታ እግዚአብሔር እንዲያሳርፍ ወነት ነው። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። Yes. አንድ ከባድ የሆነ ጉዳይ በማንም ሰው ዘንድ የማይቻል በእግዚአብሔር ብቻ የሚቻል አንድ ትልቅ የሆነ እንቆቅልሽ አለ ባንተ ህይወት ላይ። እግዚአብሔርን ታገለግለዋል አይደል? Yes. ግን አንተ ውስጥ ጥያቄ አለ። ከባድ የሆነ ጥያቄ። ማንም ሰው ሊመልስ የማይችል ጥያቄ። ከሰው ዘንድ ለዚህ ጥያቄ መልስ የለም። አጨብጭባ ለእግዚአብሔር ክብር ሰጥ። ሁልጊዜ እንዲህ ነው የምትለው፣ የኔ ጉዳይ እግዚአብሔር ጋር ነው ያለው። ስለዚህ መፍታትንም መልስም መስጠት የሚችል እግዚአብሔር ብቻ ነው ብለህ ነው የምታምነው። ስለዚህ ብዙ ያልሄድክባቸው ቦታዎች አሉ መፍትሄ ለማግኘት። እግዚአብሔር ግን እንደዚህ ያለ ዛሬ ቀንህ ነው። አሜን። ለአንዴና ለመጨረሻ እግዚአብሔር ያንን ምንጭ ያደርቀዋል። አሜን። አመታቶችን ያስቆጠረ ጉዳይ እውነት እግዚአብሔር እንደዚህ ያለ ዛሬ ያለቀ። አሜን። አንተ የብዙዎች አባት ነህ። Yes. የብዙዎች አልባሽ ነህ። አሜን። ትውልድ አለህ አንተ። አሜን። በጣም ብዙ ትውልዶች አሉ። እውነት ነው። መጋቢ እውነት ነው። እግዚአብሔር ግን እንደዚህ ያለኝ ከዚህ በኋላ ጣልቃ እየገቡ ነገሮችን እንዳያበላሹ ነገርን ለማበላሸት የተደራጁትን አለኝ ጌታ እበትናቸዋለሁ። አሜን። ምንም አትፈልግም አንተ ከዚህ በኋላ ባለ ዘመን ክብሩን ክብር ረሃብህም ናፍቆትህም አሁን እንኳን ዛሬ እዚህ ጉባኤ የመጣው ጸጋ ለመካፈል። Yes. ታቋል ይሄ ነው እ እ ምን እየጋበስኩት ትልቅ እግዚአብሔር ሰው በጣም ትውልዳል ትውልድ የሚያስከት ወለት እግዚአብሔር እንደዚህ ያለኝ አሳርፋል። አሜን። በጣም ይገርም ነገር ትልቅ የሆነ ቪዥን አለ። ጉምባ ወነት ነው። እግዚአብሔር ነው ሲያለኝ የራስ የሆነ ኢንተርናሽናል ሜጋ yes ትልቅ አሜን ኦልሬዲ ነድፈ ቁጭ ያደረከው ፕሮፖዛል አለ። አው ሚረዳን ሰው ነው የምትፈልገው? አው እግዚአብሔር ነው ሲያለኝ በዚህ ራይክ ላይ አራት ሊረዱ የሚችሉ ሰዎችን አስነስቼልሃለሁ። አሜን። ምን ነው አሜን በተሎ? አሜን። እግዚአብሔርን እንዲያ ብዙ በዚህ ክርስትና በጣም ብዙ ዋጋ ከፍላል። ያላየው ምድረ በዳ የለም። ያልተገፋው መገፋት የለም። አሁን በተለይ 2013 ከገባ ጊዜ ጀምሮ ሁሉ ነገር ነው ያስጠላክ። እግዚአብሔርን እንዲያልክ ነው ከኔ ጋር ጉዳይ ካለክ እኔን የምትፈልገኝ ከሆነ ክብረን በኔ ላይ አምጣ። Yes. አንድ ሁለተኛ ቦታ ስጠኝ። እውነት ነው። አጨብጭብ ለእግዚአብሔር ክብር ይሁን። እግዚአብሔር እንደዚህ ያለኝ አልቋል። አሜን። ጩብል ቀኛሽ ከፈርኩና አልቋል በሉ። ሲ አሜን። አብሱለት በጌታ አሜን። አንተ ለሱ ስትናገር ያንተ ያላለቀው ማለቅ ይጀምራል። ያንቺ ያላለቀው ማለቅ ይጀምራል። እግዚአብሔር እንደዚህ ያለኝ ሰዎችን ይሰጣል። አሜን። በተነቀፍክበት ጂምባይስ ግራ በተጋባህበት በዚያ ቦታ ክብሬን ባንተ ገልጣል። አሜን። ኢል እየርክ ያለበት አካሄድ ለብዙዎች አይገባቸው። እውነት ነው። እና ብዙ ለማስረዳት ብዙም ለመናገር ብዙም ያንን መንገድ ለማሳየት ብዙ ጥራል ብዙ ሞክራል። ግን ብዙ ሰዎች እግዚአብሔር አንተን ያሳየህን ያንን መንገድ ሊረዱ አልቻሉ። ጌታ ግን እንደዚህ አለኝ ባንተውስ ያስቀመጥኩት ያ መልካም መንፈስ ለብዙዎች ይሆን ዘንድ ከዚህ በኋላ መንገድ ላይ ግራም ያጋቡትን ሳይሆን ለመንገድ ባንተ ውስጥ ያለውን ራይ ሼር አድርገው ይዘው የሚሮጡ ሰዎችን አሳልፈ ሰጣለሁ። ይሄ ዛሬ በህይወቱ ላይ ተፈጸመ። አሜን። በሮች ተከፍተውላ። አሜን። የትም ዓለም ሄደ ማገልገል ማየ ሆነለት። አሜን። ኢየሱስ አባቶ ያልቀና ያልከው በህይወቱ ላይ ይሁን። ከተናገርከው አንዳችም አይጉደልበት።
በቅርብ ጊዜ የፈጠነ የቸኮለ እንግዳ የሆነ ነገር በህይወቱ ላይ ይሁን አሜን አገልጋይ ነህ ግን እንዴ ነው የምትለው የማይሆን ትምብት መስማት አትፈልግም ማለት ነው ጌታ እግዚአብሔር እንደዚህ አለ ይሄ የሚለይ መንፈስ አንተ ውስጥ አለ አሜን አንድ ሰው ሲቆም ቀድመ ተጨርሰዋል ያንን ሰው ማንንም ያቀ አንተ ለዚህ ጉባኤ መካከ በደም ታቋል አዎ በጣም ጠንቃቃ ሰው አዎ እና ይገመገማል እውነት ነው ሁለት ሶስት የሚደጋግም ከሆነ ማንንም አይፈራም የመናገርን ሁኔታዎችን ያመቻቻል እውነት ነው እውነት ነው ስለዚህ ዝም ብሎ እንደማንኛውም ሰው የሆነ የተነቀፈ የተበላሸ ነገር አይቶ ዝም ብሎ አይሄድ ሚስተካከል ቆረ እንዲያስተካክሉ ጥቆማ ታዲያ አንተ ጥቆማ ሰጪና አሜን እግዚአብሔር ግን እንደዚህ አለ ዛሬ አንተ ነገር አለቀ አሜን ታለ በቅርብ ጊዜ ተመሰከራል አሜን ብዙ ያለቀስከባቸው የህይወት ዋና የሆነ እንዲያመልጥ እንዲበላሽ ያልፈቀርከው በህይወት ላይ የሆነ ጉዳይ አለ ሁለት ነው ይሄ ባይሆን ኖሮ ምትልባት ይሄ ነው እንዲ ያደረገኝ እያልክ በህይወት ላይ የተፈጸመ ግን እንድታነክስ ያደረገ ሁለት ነው እንድታነክስ ያደረገ ከባድ የሆነ ባንተ ህይወት ላይ የተፈጸመ ጉዳይ አለ ሁለት ነው እግዚአብሔር እንደዚህ አለኝ ጣልቃ እገባለሁ አሜን እሺ ጣልቃ ይገባልሃል በሉስ ጣልቃ ይገባልኝ በህይወቱ ላይ ይሄ ዛሬ ይፈጸም አባቶ ወይ ያልከውን ታማኝነት አደርጋለ በቅርብ ጊዜ ያልከው በዚህ ሰው ህይወት ላይ ይሁን ተፈጸመ አጨብጭባችሁ ለእግዚአብሔር ክብር ስጡልኝ